ጊዶ ጊዶ ለምን አይነግሩ ለምን ይደብቁናል ሰዓትን ለምን ክሳው ውስጥ እንገባል ለምን አይነግሩ አንተ ሰንኳን ጊዶ እህ ሰው ያለው ሰው ትራ ቢሉት ጥንቁባ መጣሉ አይ ትሮምበ አይ ፋናሱክ ማንበር ምን ፈለግ? የቤተሰቦች ይሄ ዳቦ ፋብሪካው ካልከፈቱልኝ እንጃ እንካ ወረቀት ወረቀት እኔ ለአንድ ዳቦ ወረቀት የፈለግ ሂድ ራቁቶ ይዘ ሂድ እምቢ በትልቅ ወረቀት ስጠይ እምቢ ደረቅ አትደርቅብኝ በቃ ምን አባቱ እዚህ ባደሉ ባረቃ ስጠይ ልክ ፈለክ ባረክሱ ካፊው ልስጥ ጋዜጣው ይዘህ ይዘ ድፈት ያርግ እ ወረቀት ታርከው እ አየ ምን አባክ ተከፈ አንተ አሁን መታደግ ምን ያርከኝ እኛኝ ያርከኝ እስቲ በለኝ ድጋ ወይ ብቻ ይው ከ ትራሽ መከሪ ያርከኝ አይደለም እንዴ መጫወቻውኩባታ ሰምፋደሩ አይ በሽ ያው ድጋሚ ትመጣለህ ነካለ ድጋሚ ትመጣለህ እኔ ምን አሱ ግን በር በከፈትኩ ቁጥር አፈንም መፈት መለፍለፍ አይሰለችህም ትናገርኩ ወጣሁ ወናት ያኩን ወናት ያንቆሎ ጀብስ እንዴ ሁልጊዜ ሲሳይ የሱቅን መስኮት ከፍታ አፈንም አብረት ከፍታል መለፍለፍ አይሰለችህም መጀመሪያ የራስ የመጣበት የሰው ትፈተፍታለ እ አሁን አንተ ከዚህ ከመትነፋት ትሉና በልጦ የኔን ግረመ እ ሰማ ሸብሱ የኔማ እንጀራ ነው ስራ ነው ሰማ እኔ በየጦር እንዳካነፋው ደረት አይጣለም ዋይ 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 አይባልም ሙሽ አይደረደር እና ያንተ እንጀራ ነው እና ያንተ እንጀራ ነው አንተ የኔ አፈነው የኔ አልወጣኝ ለሱን ሁሉ ተወውና ይልቀስስቲ ሁለት ሲጋራ ቶሎ አምጣ ቶሎ እንደዛ አትልም አምጣ ስማ እኔ ምን አንተ ዘላለ ማለም ነው ሰው የሞተ ቁጥር ይሄ ቁልቁላት ነፋል እንደገና ማታ ጠጅም ብሬት ነፋል ይሄ ሲጋራት ነፋል ስንቱን ነፍተት ይችላል ቆይ እቲ ንገረኝ የተገኘው መንፋት ነው ያዝልቅ ሲሳብ የተገኘው መንፋት ነው አይ ትሩም ስማ አንተ ሞትክ ቀን ቆይ ማለው ምንፋል እኔ ሞትኩ ቀን ይሄን ተመኘ እንዘል ለዚህ አውቃ አንካ ስልጣናው ሰድና ጡጡ አርገ አንተ ትነፋላ ማ የኔ ሸምሱ አንተ ሞትክ ቀን ጥሩምባ ሳይሆን ተስካሪ ነው ምንፋል የኔ አዎ አንተ ድብን ወዳ ለወደ ብለ ሞት ያስተመኘልኛል ብማኝ ባልመኝ በሽ በቃ የቀደማ ይፋጥሩም በይ ሸምሱ ማስተካስተኝ ማስካ ምን አይነት ያውለት ብርዳቦ ያቺ
የሶስት ብር ቁራሪ ቁራሉ የተበላሸ እንዳታረግ የተበላሸ ከዚህ በፊት የተበላሸው ስለሻል ለምን ስቤት አጠፋላችሁ ናቸው ዝናንም አለምሽ አንቺ ሞባይል ነው መትደውል? ኖ ኖርማል ነው ሎከ ሄሎ አሃሪው yes jo fine tell me really oh thank you so much okay I will go to the embassy tell me the number oh shit ነከ ምን ሆነ አልኩኝ ለምንድን ነው ስልኩን ያቆረጥ በቃ ሰውዬ በቃ ምንድን ነው ወገና ቆዳ ይካልሞላኝ በቃ ስልኩ ብቻ ቦታ መልትልኝና ምትሪበት ቦታ ይሄድልኝ በቃ ይሁን እኮ አትናገርም እንዴ ስማ በቃ አልኩኩ በቃ ያንተ ገዘብ ባፍንጫ ይውጣ ምንድን ነው የሆንከው ነገር ስማ ሳይነጋ በጠዋት የራከብኝ ማነው አንተ ግን ሳይነጋ በጠዋት የራከብኝ ሰው ማነው ከዚህ ሁሉ ገመል ገልጠህ በዘጠኝ አይቻል ይሁን እኮ ነገር አትናገርም እንዴ ይሄ ባንተ ነው ለካ ምንም አያውቅም ለካ ምንም አያውቅም አንተ ቤት አስሬ ቁጥሩ ይዘህ ከዚህ ጋር ቆመህ ዋካ ዋካ ያረክ ቁጥሩ ስትነካካ ከዚህ አሜሪካ እንዴት ቆይ አሜሪካ እንደሆንኩ በምን አባውቅ በምን አውቅ ስማ በእንግሊዝኛ ኦኬ ኦኬ ያበዛው እኔ አሜሪካን ግቢ ነው የደወልክ እስቲ ንገረኝ ይህ አይነት ደደብ ነው በእናታችሁ ሰውዬ አፋ ትክፈትብኝ ምን አባ ነው የምትለው በቃ ከፍታ አርፈ ተቀመጣ ሰውዬ ነገብ ከሱቄ በራፍ ላይ ሂድልኝ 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 ከሱቅ ዛሬ ቀን ግን ነግሬሃለሁ ኦኬ ሰው መሳቅ በሸጎ ስማ አንተ ቆብ በቃ ተነቃብህ በቃ አዎ ሄድ ያዛ የለመድክበት በታውቃ እንጂ እኛ ነቄንን ስማ ነቄና ነገ የሰው በረንዳ ላይ አደረ የሚባል ታሪክ ይዘከታል ቆብ ብቻ ሁለተኛ ግን ደርስ